ህወሓት የፕሪቶሪያውን የሰላም ስምምነት በመጣስና የሰላም ጥረቶችን ወደ ጎን በመተው የማንነት ጥያቄ በሚነሳባቸው አካባቢዎች ወረራ መፈጸሙን የአማራ ክልል አስታወቀ። የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ የህወሓት ታጣቂዎች በኃይል አካባቢውን ለመያዝ ሞክረዋል ሲል የአማራ ክልል መንግስት ባወጣው መግለጫ ገልጿል። ሰላምን ለማጽናት የፌዴራሉ መንግስት እያደረገ ያለውን ጥረት መነሻ በማድረግ የአማራ ክልል መንግስት ዳግም ወደ ጦርነት እንዳይገባ ከትግራይ ጊዜያዊ መንግስት አስተዳደር ጋር ውይይቶችን ለማድረግ በርካታ ሙከራዎችን ሲያደርግ ቆይቷል። ሆኖም የወሰን ይገባኛልና የማንነት ጥያቄ ያለባቸው አካባቢዎች በሰላም ስምምነቱ መሰረት ጥያቄያቸው ሊፈታ የተገባ ቢሆንም ህወሓት የሰላም መንገዱን ገሸሽ በማድረግ ከዚህ በተቃራኒ ግጭት ቀስቃሽ በሆነ መልኩ ቦታዎችን በኃይል ይዟል ብሏል መግለጫው። ይህ ላለፉት ዓመታት ደም አፋሳሽ ሆኖ የቆየውን ጦርነት ዳግም ለመቀስቀስ የሚደረግ ጥረት በመሆኑ ሊታረም ይገባል ያለው የክልሉ መንግስት መግለጫ፣ ህወሓትም ከጠባጫሪ ድርጊቱ ታርሞ ለፕሪቶሪያው ስምምነት በመገዛት በኃይል የያዛቸውን ስፍራዎች ለቆ እንዲወጣ አሳስቧል። የፌዴራል መንግስት ህወሓት የጀመረውን ደም አፋሳሽ አካሄድ በጊዜ እንዲያስቆምና ዓለም አቀፉ ማህበረሰብም ለፕሪቶሪያው የሰላም ስምምነት መተግበር እንቅፋት የሆነውን የህወሓት አካሄድ እንዲያወግዝ የአማራ ክልል መንግስት በመግለጫው ጠይቋል።